እንወያ የት መሰናዷችን ነው በለቱ ውይይት ትኩረት መናደርገው የሲዳማ ክልልነት ቀጣይ አካሄዶች ላይ ይሆናል። በደቡብ ክልል ስር ያለው የሲዳማ ዞን በክልልነት ለመደራጀት ባቀረበው ጥያቄ መሰረት ባለፈው ሳምንት የህዝበ ውሳኔ ተካሂዷል። ህዝበ ውሳኔውን ያስፈጸመው የኢትዮጵያ ምርጫ ቦርድ እንዳስታወቀው በህዝበ ውሳኔው ድምጽ ከሰጡ የዞኑ ነዋሪዎች ውስጥ 98.5% ሲዳማ ራሱን ችሎ ክልል እንዲሆን ደግፈዋል። ዞኑ በደቡብ ክልል ውስጥ እንዲቀጥል የቀረበው ምርጫ ያገኘው ድምጽ 1.48% ብቻ መሆኑም ተገልጿል። ደም ያፋሰሰው የሲዳማ ክልል የመሆን ጥያቄ ከጫፍ ሊደርስ የቀረው የስልጣን ርክክብ ብቻ ነው። ሲዳማ የኢትዮጵያ 10ኛ ክልል ሆኖ በይፋ ለመመዝገብ በዋዜማ ላይ ባለበት በዚህ ወቅት አሁንም በግልጽ ያልተመለሱ ጥያቄዎች አሉ። በእነዚህ ጥያቄዎች ላይ ለሚያጠነጥነው ለዕለቱ ውይይታችን 3 እንግዶችን ጋብዘናል። እንግዶቻችን አቶ ፍላታ ጊጊሶ በሐዋሳ ዩኒቨርሲቲ የሕግ መምህር፣ አቶ ደያሞ ዳሌ በደቡብ ክልል መንግስት ውስጥ የሚሰሩ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያ፣ እንዲሁም በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና አስተዳደር ጥናት ማዕከል ዳይሬክተር ዶክተር ዘመላክ አይተነው ናቸው። እንግዶቼን በጣም ለጊዜያችሁ አመሰግናለሁ። ወደ መጀመሪያው ጥያቄ በቀጥታ ወስዳችኋለሁ። የኢትዮጵያ ህገ መንግስት የፌዴራል መንግስት የተዋቀረው በክልሎች ነው ይላል። በህገ መንግስቱ አንቀጽ 46 ላይም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አባላት ናቸው ያላቸውን 9 ክልሎች በዝርዝር ያስቀምጣል። ሲዳማ 10ኛ ክልል መሆኑ በህዝበ ውሳኔ መረጋገጡን ተከትሎ የህገ መንግስት ማሻሻያ ማድረግ ግድ ነው የሚሉ ወገኖች አሉ። ሲዳማ የክልልነት ሙሉ እውቅና ለማግኘት የግድ በህገ መንግስቱ የክልሎች ዝርዝር ላይ መስፈር ይኖርበታልን? ለዶክተር ዘመላክ አይተነው ለአቅርቤን ጥያቄ። የሲዳማ ክልል መሆን ህገ መንግስቱ እንዲሻሻል የግድ ይላል የሚለው ጉዳይ ላይ ከሌሎች ህገ መንግስት ባለሙያዎች ጋር ስንከራከርበት የነበረ ጉዳይ ነው። እኔ እስከሚገባኝ ድረስ ግን የህገ መንግስቱ መሻሻልና ስሙን ማስገባት የህዝበ ውሳኔው ኮንሲኩዌንስ እንጂ ሲዳማ ክልል እንዲሆን የግድ ህገ መንግስቱ መሻሻል ስሙን መካተት አለበት የሚል እምነት የለኝም። ምክንያቱም የህገ መንግስቱ ዋና ፋውንዴሽናል ፕሪንሲፕሉ ብሔር ብሔረሰቦች የራስን በራስ ማስተዳደር ነው። ያ ደግሞ በራሳቸው ፍላጎት እንጂ በሌሎች ላይ ዲፔንድ የሚያደርግ አይደለም። በህገ መንግስቱ የሚሻሻለው ደግሞ ላዩ ላይ ባሉት ፊቸሮች እንደምናየው ግን የክልሎችን ኮንሰንሰስ ዩናኒመስ ዲሲሽን ያስፈልገዋል። ሲዳማ ክልል የሁሉም ክልሎች አዎንታ ያስፈልገዋል ከተባለ አንድ ክልል ያንን ውሳኔ በመቃወም ሊያስቆሙ ይችላል ማለት ነው። ህገ መንግስቱ ደግሞ ይህን ፈቅድ አይመስለኝም። ስለዚህ ህገ መንግስቱ ተሻሽሎ የግድ የሲዳማ እንደ ክልል እዛ ውስጥ መግባቱ ኮንዲሽን አይደለም ባይ ነኝ ሲዳማ ክልል እንዲሆን። ነገር ግን አንድ ጊዜ ህዝበ ውሳኔው ከተደረገና ሌሎቹ ነገሮች ከተሟሉ በኋላ ህገ መንግስቱን ማሻሻል የሚቀጥለው ተግባር ይሆናል የሚል አመለካከት ነው ያለኝ እንጂ የራስ በራስን የማስተዳደር መብትን በሌሎች ክልሎች ወይም ብሔረሰቦች ይሁንታ ላይ የተመሰረተ ነው ብዬ አላስብም። ህገ መንግስቱ ወዲያውኑ ህዝበ ውሳኔው ከተካሄደ በኋላ ተቀባይነት ያገኛል፣ ውጤት ያገኘው ክልል ይላል። ነገር ግን ግዴታ መስፈር አለበት ከሚሉት ወገን ነው እርስዎ ዶክተር ዘመላክ? የግድ ህገ መንግስቱ ላይ የሲዳማ ስም ወይም ሌላ ክልል ሆኖ የሚወጣ ክልል ህገ መንግስቱ ላይ ስሙ መስፈር አለበት ከሚሉት ውስጥ አይደለሁኝም። አቶ ፍላታ በህገ መንግስቱ መሻሻል ጉዳይ ላይ እና የሲዳማን ክልልነት ጥያቄ እንዴት ይመለከቱታል? ዶክተር ዘመላክ ካለው ብዙም ልዩነት የለውም። በነገራችን ላይ ህጎች በሚወጡበት ጊዜ የከረንት ያለበትን ስታትስ ኮንሲደር ያደርጋሉ፣ ህጉ ሲወጣ የነበረበትን ሁኔታ እንደዚሁም በፊቸር ነገሮችን ፕሪዲክት በማድረግ አማራጮችን ያስቀምጣሉ። የኛ ህገ መንግስት አንቀጽ 47 ላይ የተቀመጠው በወቅቱ የነበረውን ሁኔታ ከግምት በማስገባት 9 ክልሎች እንዳሉ ነው የሚያስቀምጥ። ነገር ግን የወደፊቱን ገቨርን በሚያደርገው ፓርት በዛኛው ክፍል ወደፊት የሚመሰረቱ ክልሎች በሙሉ ህዝበ ውሳኔ ተደርጎ በህዝበ ውሳኔው ክልል መሆናቸው ከታወቀ ወዲያው የፌዴሬሽኑ አባል ይሆናሉ ነው የሚለውና ምንም አይነት የህገ መንግስት መሻሻል የሚጠይቅ ነገር የለውም። ኦልሬዲ ህገ መንግስቱ ራሱ ነው እንደዚህ የፊቸር የሚፈጠሩ ክልሎችን በተመለከተ ያስቀመጠው። ስለዚህ አንደኛው የመጀመሪያ ላይ 9 ክልል ዝርዝር የሚያስቀምጠው በወቅቱ የነበረውን ሁኔታ የሚገዛ ሲሆን አሁን ደግሞ በህዝበ ውሳኔ አማካኝነት የሚመጡ ክልሎችን በመመለከት ወረድ ብሎ ህገ መንግስቱ ራሱ ስለሚገዛ ምንም እዚህ ጋር የህገ መንግስት ግጭትም የህገ መንግስት መሻሻልም የሚያስፈልገው ትሪገር የሚያደርግ ጉዳይም አይደለም ከመነሻው። አቶ ደያሞ በዚህ ላይ የተለየ ሀሳብ አለዎት? እንግዲህ ዝርዝር ውስጥ መግባት አለበት የሚለው ነገር ምንም ጥርጥር ያለው ነገር አይደለም። ዝርዝር ውስጥ መግባት አለበት። በዚህ ህገ መንግስቱ በዛ ላይ
የሚለው ቀጥታ ህዝብ ውሳኔው ካለቀ በኋላ አሮጌው ክልል ስልጣን እንዳስረከበ አመልክቻ ሳያስፈልገው ይገባል የሚለው ግን ማን ነው የሚያስገባው እንዴት ነው የሚጻፈው የሚለው ነገር ዝርዝር ውስጥ የሚገባበት ፕሮሲጀር ቴክኒካል ነው ተብሎ የተተወ ይመስለኛል። እንዴት እንደሚሆን አሁን ዲቴይሉን ባላቅም ህገ መንግስት ላይ ምንም ቃል ለመጨመርም ለመቀነስም የሆነ አመንድመንት ያስፈልገዋል። አቶ ደያሞ የህገ መንግስት ማሻሻያ ያስፈልጋል ነው የሚሉት? አዎ፣ ምንም አይነት ነገር ህገ መንግስት ላይ ዝም ብሎ አይገባም። ማንኛውም ህግ ላይ ለነገሩ ምንም የህግ ባለሙያዎች ይህን ያውቁታል። ዝም ብሎ ፊደል እንኳን አስቀይርም። የአመንድመንት ያስፈልገዋል። ያ ማለት ፕሮሲጀራል ነው፣ ግን እንትኑን ያቆየዋል ይከለክላል የሚል ነገር የለኝም። ነገር ግን ከዛ ሊስት ውስጥ ለመግባት አመንድመንት ያስፈልገዋል። ስለዚህ እርስዎ እያሉት ሲዳማ የሚለው ክልል ህገ መንግስቱ ላይ መጻፍ አለበት፣ ስሙ ራሱ መግባት አለበት ነው የሚሉት? አዎ፣ መግባት አለበት። ምክንያቱም የፌዴሬሽኑ አባላት የሚከተሉት ናቸው የሚለው መግባት አለበት። ሪኮግኒሽን እንዲኖረው ጁሪዲካል ሪኮግኒሽን እንዲኖረው ነው የሚለው ነ እሺ። ዶክተር ዘመላክ እዚህ ላይ ሀሳብ አለኝ ብለው ነበር፣ ይቀጥሉ። እኔም ፍላታም እንዳለው የሲዳማ ክልል መሆን ህገ መንግስቱ አሜንድመንት ደረግ ላይ ዲፔንድ አያደርግም ነው። ህገ መንግስቱ ቢሻሻልም ባይሻሻልም ሲዳማ ክልል ይሆናል ነው። የሲዳማ ስም ህገ መንግስቱ ውስጥ መጠቀሱ ሲምቦሊክ የሆነ ቫልዩ ነው ያለው። የሲዳማ ክልልነትን አፌክት አያደርግም፣ ግን በጣም አስፈላጊ የሆነ ሲምቦሊክ ቫልዩ አለው እዛ ውስጥ መካተቱ። ያንን ለማካተት በእርግጥ ህገ መንግስቱ ማሻሻል ያስፈልጋል። ነገር ግን እዛ ውስጥ ስሙ አለመካተቱ፣ ለምሳሌ በህገ መንግስት ማሻሻል ጊዜ አንድ ወይም ሌላኛው ክልል ይህንን ነገር ቢቃወምና የሲዳማ ስም እዛ ውስጥ የሚገባበት መንገድ ብሎክ ቢያደርግ ሲዳማ ክልል መሆን አይችልም ማለት አይደለም ለማለት ነው። ህገ መንግስት ማሻሻል ላይ አያስፈልግም ስል ማለት ነው። ወደ ሁለተኛው ጥያቄ እንሻገርና ሲዳማ ክልል ሆኖ በይፋ ሲቋቋም ከነባሩ የደቡብ ክልል ጋር በሚያካሄደው ፍቺ ላይ ከሚነሱ ጥያቄዎች አንደኛው የሀብት ክፍፍል ነው። የደቡብ ክልል ምክር ቤት ባለፈው ጥቅምት ወር ባስተላለፈው ውሳኔ መሰረት በነባሩ የደቡብ ክልል ባለቤትነት ስር የቆዩ ቋሚና ተንቀሳቃሽ ሀብቶች በኢትዮጵያ የንብረት ክፍፍል ህግ መሰረት ይፈጸማል ብሏል። እነዚህ ሀብቶች ምንድን ናቸው? የክፍፍሉ ሂደቱስ ምን ሊመስል ይችላል? ዶክተር ዘመላክ እስከሚገባኝ ድረስ የክልሉ መንግስት የሚታባቸው ህንፃዎች፣ መኪናዎች፣ ሌሎችም ንብረቶች ይመስሉኛል በክፍፍሉ የሚታሰቡት። ይህንንም በሚከፋፈሉበት ጊዜ እንግዲህ ምናልባት ኮንሲደር ሊደረጉ ይችላሉ ከምላቸው ነገሮች አዲስ የሚቋቋመው የሲዳማ ክልል እና የተቀረው የደቡብ ክልል ያለው የህዝብ ብዛት ከኢኮኖሚም አንጻር ያንን ንብረት ለማፍራት የነበረው ኮንትሪቢዩሽን የመሳሰሉትን ታሳቢ ባደረገ መልኩ የሚከፋፈሉ ይመስለኛል። ዲቴይሉን ለነገሩ በደንብ አላየሁትም፣ ይሄ የሀገራችን የፕሮፐርቲ ሎ ይህንን እንዴት እንደሚያስተዳድር፣ ግን እነኝ ነገሮች ታሳቢ የሚሆኑ ይመስለኛል። አቶ ፍላታ ይህንን ጥያቄ እንደገና ላምጣውና ሁለተኛውን ጥያቄ ሲዳማ ክልል ሆኖ በይፋ ሲቋቋም ከነባሩ የደቡብ ክልል ጋር በሚያካሄደው ፍቺ ላይ ከሚነሱ ጥያቄዎች አንደኛው የሀብት ክፍፍል ነው ብለን ነበረና እነዚህ ሀብቶች ምንድን ናቸው? የክፍፍል ሂደቱስ ምን ሊመስል ይችላል? እርስዎ ምን ይላሉ በዚህ ጉዳይ ላይ? ጥሩ። ውሳኔ ቁጥር 13 በሚል የጸደቀው የክልሉ ሞሽን አለ። እንግዲህ እሱ ላይ እነዚህ ንብረቶች ቋሚ እና ተንቀሳቃሽ ንብረቶች እንደዚሁም ህንፃዎች መሆናቸውን ነው የምጠቅሰው። የንብረት ክፍፍሉንም በተመለከተ እዛው ላይ አስቀምጠዋል። እንደ መርህ የያዙት ነገር አሚኬስ ወይም ይሄ ባርጌኒንግ በሁለቱ ክልሎች በነባሩና በአዲሱ ክልል መካከል በሚደረግ ድርድር ነው የንብረት ክፍፍሉ የሚፈጸመው ነው የምለው መርህ ብለው ያስቀመጡት። ሌላው ደግሞ የእኩልነትና የርት ጉዳዮችም ከግምት ይገባሉ የምለው ቅድም ዶክተር እንዳለው የህዝብ ቁጥርና እንደዚሁም አድሚኒስትሬቲቭ የአስተዳደር ወሰኖችም ከግምት በሚገባ መልኩ ነው በምለው እና ዋናው እንደ መርህ የተቀመጠው ክፍፍሉ ሲደረግ ድርድርን መሰረት በማድረግ የወደፊት የህዝቦች ግንኙነትን፣ መልካም ግንኙነትን፣ ሰላማዊ ኮኤግዚስታንስን በማይጎዳ መልኩ ይፈጸማል ብሎ ነው ያስቀመጡት እና ንብረቶቹ ያው የማይንቀሳቀሱ የሚንቀሳቀሱ ተብሎ ነው ህጋቸው ላይ ያስቀመጡት። አዎ፣ ይህንን የሀብት ክፍፍል ጥያቄ ያነሳ ነው። ለምንድን ነው ደቡብ ክልል በተለይ አዋሳ ዋና መቀመጫ ስለነበረች ለደቡብ ክልል በጣም ብዙ ወጪ አውጥተዋል ወይም ደግሞ ልማት አካሂደዋል ብለው እንደሚነሳው ሁሉ በዛኛው ወገን ደግሞ አይ ይሄ የሲዳማ ሀብት ነው፣ ስለዚህ አብዛኛውን ነገር ልንሰጥ አይገባም የሚል ክርክር አለ በሁለት ወገኖች እና ይሄ ነገር በድርድር የሀብት ክፍፍሉ በሰላም ይቋጫል ብለው ያምናሉ? አቶ ፍላታ፣
እንግዲህ የሀብት ክፍፍል ብቻ ሳይሆን የኢዳም ክፍፍል ነው እናረጋለን ያሉት። ምንድነው ያስቀመጡት? አሁን 10 አመት ወይ ሁለት መርሃ ግብር ጊዜ ቆይታ ብሎ ነው ያስቀመጡትና በዚህ በሁለት ምርጫ ዘመናት እነዚህን ጉዳዮች ተክላርገን እንጨርሳለን ነው ስምምነቱ ምለው። ዞሮ ዞሮ እነዚህን መርሆች በሞሽኑ ላይ ያስቀመጡትን መርሆች የእኩል ተጠቃሚነትን፣ የፍትሃዊነትን፣ የኢኩዊቲ፣ የሪት እንደዚሁም በድርድር የመፍታት ጥረቶችን የሚያደርጉ ከሆነና ጊዜን ዛት ለአስር አመታት ይሄን ነገር እየተደራደሩ እየተካፈሉ የሚሄዱ ከሆነ በሰላም ይጠናቀቃል የሚል እምነት አለኝ። ምክንያቱም ሁሉም ኮንትሪቢዩት ያደረገው መጠን ይታወቃል፣ የሚገባው ድርሻ ይታወቃል። ከዛም ባሻገር ደግሞ የማይንቀሳቀሱ ንብረቶችን በተመለከተ በክፍፍል ወቅት ባሉበት ሁኔታ ነው እንካፈላለን ብለው ያስቀመጡትና እነዚህን ሁሉ ጉዳዮች ከግምት ሳስገባ የተሻለ አማራጭ ላይ የማይደርሱበት ምክንያት የለም ብዬ ነው ማሰው። በተለይ መደራደር ከቻሉ በሲዳማ ሊቃን ደረጃ አስቀድሞ ጥናት ሲካሄድ የነበረበት አንድ ስብስብ ነበረ። ይሄ ጉዳይ ታይቶ ነበረ? በትክክል ታይቶ ነበረ። የኤግዚት ስትራቴጂ በሚል የአንድ ቲም ተዋቅሮ ጥናት ሲያደርግ ነው የነበረው። ዝርዝሩ ምን ይመስላል? እንደው በዛን ጊዜ ከታየ ከዛ ላይ ሊጠቅሱልን የሚችሉት ነገር ካለ? የተለየ ቲም ነበር። እኔ የነበርኩበት የህግና ሌሎች ነገሮችን ድራፍት የማድረግ ቲም ነበር እና ሁለት ጉዳዮችን በምስጢር ይዘው ነው ሰሩ የነበሩት። አንደኛው ይሄው የኤግዚት ስትራቴጂ ነው። ሌላኛው የክልል ከተሆነ በኋላ የሚኖረው መዋቅር በተመለከተ በራሳቸው ምክንያት ምስጢር አድርገው ይዘውት ነበር። ስለዚህ ዲቴይል ጉዳዮቹን አሁን መጥቀስ ባልችልም ያው ተመሳሳይ ነገር ነው የነበረው። ሲዳማ ከዚህ በፊት ሪሊንኩሽ የሚያደርጋቸው በጀቶች አሉ ሌሎች ቦታዎችን ለማሳደግ። በዛ ላይ ደግሞ የሀዋሳ ከተማ እድገት ካየ ነው አብዛኛው በውስጥ ገቢ ራሳቸው ሬዝ በሚያደርጉት ሬቨኒው ነው እዚህ ደረጃ ላይ ደረሰው እና ሌሎች ዓለም አቀፍ ተቋማት ሰንድ በሚያደርጉት ጉዳይ ነው እንጂ ከክልሉ በሚያገኘው በጀት አይደለም የሚል ነገር ነው ከዚህ በፊት የነበረው። ይህንን ተረድቶ ነው ፓርቲውም ወደ ስምምነት የመጣው። አዋሳ ላይ ያለውን የክልል ንብረቱን በተመለከተ ያው በወቅቱ ጥናት ያደርጉ የነበሩ ሰዎች ዲፕሪሺዬሽን ቫሊዩ ኦብቪየስሊ ይቀነሳል፣ የመሬቱ ዋጋ እንደዚሁ ይቀነሳል። ከዛ በኋላ የሚኖረውን የህንፃውንና የጣራውን ጣራና ግድግዳ በሚለው ህግ መሰረት እንከፋፈላለን የሚል ነገር ነው ሲያቀርቡ የነበረው ሀሳብ። የዲቴል ጉዳዮቹን እንዳልኩት አላቅም ምስጢር መርጎ ይዘው ስለነበረ። ዶክተር ዘመላክ በዚህ ላይ የሚጨምሩት ነገር አለ? የተለያዩ ወገኖች ስለ ንብረት ክፍፍል የሚያነሱት የተለያየ ሀሳብ አላቸው። ፍላታ በትክክል ላይ ኤክስፕሌን ያደረገ ይመስለኛል። እሱም ደግሞ ከኔም በተሻለ ያው እዛ አካባቢ ያሉትን ነገሮች በትክክል ስለሚያውቅ አይ ቲንክ የእሱ ኤክስፕላኔሽን የሚሻል ይመስለኛል። ወደ ሶስተኛው ጥያቄ እንሂድና የሲዳማን የክልልነት ጥያቄ ከተነሳ ጀምሮ ሲያወዛግቡ ከቆዩ ጉዳዮች ውስጥ አንዱ የሐዋሳ ከተማን ማን በባለቤትነት ያስተዳድራት የሚለው ነው። የደቡብ ክልል ምክር ቤት በባለፈው ወር ጉባኤው የሐዋሳ ተጠሪነት አዲስ ለሚቋቋመው ክልል እንዲሆን ወስኗል። ነገር ግን ነባሩ የደቡብ ክልል ወደፊት አማራጭ ያስተዳደር ከተማውን እስኪያመቻች ድረስ ለሁለት ሀገራዊ ምርጫዎች ከተማውን በጋራ እንዲጠቀም ወስኗል። ይህ ውሳኔ የይገባኛል ጥያቄውን በአግባቡ ፈቶታል ወይስ ወደፊት በዚህ ምክንያት ችግሮች ሊከተሉ ይችላሉ ትላላችሁ? ዶክተር ዘመላክ ምን ይላሉ? አንደኛም በጋራ ይጠቀሙ ሁለቱ ክልሎች የሚለው እስከሚገባኝ ድረስ ሁለቱም የራሳቸውን መስሪያ ቤቶች እዛው ከተማ ውስጥ አድርገው የራሳቸውን ስራ እንዲሰሩ የመፍቀድ ጉዳይ ነው የሚመስለኝ። ከዛ በመለስ ሐዋሳ እንደራሷን በተመለከተ በአጠቃላይ ህገ መንግስት ከህገ መንግስታችን ከፌዴራል ሌቭል ቀጥሎ ስቴቶችን ሪኮግናይዝ ያደርጋል። ከዛ ቀጥሎ ደግሞ ዴሞክራቲካሊ ኮንስቲትዩትድ የሚሆኑ የአካባቢ መንግስታት እንደሚኖሩ በትክክል ኤክስፕሊሲት በሆነ መልኩም ባይሆን ሪኮግናይዝ የሚያደርገው ነገር አለ። ያ ማለት ምንድን ነው? ከተሞች፣ ወረዳዎች በመረጧቸው ባለስልጣናት እንዲተዳደሩ ይፈቅዳል፣ እንዲሁም ያስገድዳል ማለት ይቻላል። ያ ማለት ምንድን ነው? ሐዋሳ ራሷ እንደ ከተማ የራሷን ሜየር፣ የራሷን ሲቲ ካውንስል መርጣ የምትተዳደርበት መንገድ ሊመቻች ይገባል ማለት ነው። ስለዚህ ተጠሪነቱ የዛ የክልሉ መንግስት መሆን ያለበት በዋናነት ለዛው ለከተማው ነዋሪ ነው። ኦፍኮርስ ያ ማለት አዲስ የሚዋቀረው ስቴት ኢንትረስት የለውም ወይም ደግሞ ምንም አይነት ሰይ የለውም ለማለት ሳይሆን፣ ኦፍኮርስ እንደ ሲኒየር ሌቭል ኦፍ ጋቨርንመንት ሱፐርቫይዘሪ ፓወር ይኖረዋል። በከተማዋ በሚደረጉ ጉዳዮች ላይ ያገባዋል። ከተማዋም የተወሰነ አይነት አካውንታብሊቲ ይኖራታል ለአዲሱ ክልል። ግን ዋናነት ትኩረት ሊሰጠው የሚገባው የከተማው ነዋሪዎች ራሳቸውን በራሳቸው የሚያስተዳድሩበት መንገድ ማመቻቸት ላይ ነው። ይህንን ጥያቄ ወደ አቶ ፍላታ እንደገና ላምጣውና እርሶስ ምን ይላሉ? በሐዋሳ የይገባኛል ጥያቄና አሁን የተወሰነ ውሳኔ ይህንን የይገባኛል ጥያቄ በአግባቡ ፈቶታል ወይስ በዚህ ምክንያት ወደፊት ችግሮች ያጋጥማሉ ብለው ያስባሉ?
ወረታ ላይ የሚኖሩ የሌሎች ወይም አጠቃላይ ሲዳማ ዞን ውስጥ የሚኖሩ የሌላ ብሔር ተወላጆች ጉዳይና የሀብት ክፍፍል ሪፈረንደም እንደ ፕሪኮንዲሽን ተጠይቆ ነበር በምርጫ ቦርድም። እንደምናውቀው የአሮጌው ክልልም ይገባኛል፣ ከተማው ይመለከተኛል የሚል ጥያቄዎችን ነው ሲያነሳ ነበረው። እና እንግዲህ ሌላው ክሌሞች ዝም ብሎ በወረዳ ደረጃ በግለሰብ ደረጃ የሚደረጉ ክሌሞች ናቸው። ፎርማል የተደረጉ ክሌሞች ግን በእኛ በጀት ነው የለማው፣ ስለዚህ እኛን የሚመለከተናል የሚል በክልሉ መንግስት ይነሳ የነበረው ክሌም ነበረ። እንግዲህ ይህንን ክሌም ሰትል ሲያደርጉ ምንድን ያደረጉት የከተማዋን ታሪካዊ አመጣጥና ሌሎች ጉዳዮችን ካንሲደር በማድረግ ለአዲሱ ክልል ተጠሪ ይሆናል፣ ነገር ግን መቀመጫችንን እስከምናስተካክል ድረስ ሌሎች ነገሮችን እስከምንፈጽም ለሁለት መርሃ ግብር ለሁለት ምርጫ ዘመናት እዚህ አዋሳ እንቆያለን የሚል ውሳኔ ነው የወሰኑት። 10 ዓመት ማለት ነው። ለ10 ዓመት ስልጣን ካስተላለፉ በኋላ ጀምሮ ቢቆጠር 10 ዓመት እዚህ የመቆየት ውሳኔ ነው የወሰኑት። እና እዛ ውሳኔ ላይ ተጠቀሱ ነገሮችን ካየን የከተማዋ ተጠሪነት ሙሉ በሙሉ ለክልሉ እንዲሆን፣ ሁለቱ ግን በጋራ እንደሚጠቀሙ፣ ሴኩሪቲውን በተመለከተ የከተማ አስተዳደሩ ራሱ ሃንድል እንደሚያደርግ፣ የደቡብ ክልል መስሪያ ቤቶችና ባለስልጣኖችን ተቋማትና ባለስልጣኖችን በተመለከተ ግን የጥበቃ ስራውን የደቡብ ክልል የጥበቃ አካላት እንደሚሰሩ፣ ነገር ግን አንዳንድ ጊዜ አስፈላጊ ሲሆን እየተገናኙ ሁለቱ ክልሎች ጥበቃውን በተመለከተ መነጋገር እንደሚችሉ የሚል ዝርዝር ጉዳዮችን የያዘ ሞሽን ነው ያጸደቁት። እና የሚያሳየው እንግዲህ ሙሉ በሙሉ የከተማዋ ተጠሪነት ለሚፈጠረው ለአዲሱ ሲዳማ ክልል እንደመሆን ነው። የዜጎችን መብት በተመለከተ ሞሽኑ ላይ የተቀመጠ ነገር አለ። በፌዴራል ህገ መንግስት የተቀመጡ የግል መብቶች፣ የቡድን መብቶች፣ ንብረት የማፍራት የማዛወር፣ እንደዚሁም በከተማ ጉዳዮች የሚወሰዱ ውሳኔዎችን የማወቅ እኩል የማወቅ እንደዚሁም የመሳተፍ የመሳሰሉ መብቶቻቸው መከበር መቻል አለበት የሚል ነገር ነው ሞሽኑ ላይ ተስማሙት። ስለዚህ እኔ ባላንስ በሚያደርግ መልኩ እነሱም እንዳሉት የሁሉንም ኢንተረስት አኮሞዴት ባደረጉ መልኩ ለመፍታት የሞከሩ ይመስለኛል። እና ስለዚህ ብዙም ፊውቸር ችግሮችን ይፈጥራል የሚል እምነት የለኝም። በበኩሌ ኃላፊነት የተሞላበት ውሳኔ ነው ብዬ ነው የማየው። ቀጣዩ ጥያቄያችንም ከዚሁ አቶ በስተመጨረሻ ላይ አቶ ፍላታ ካነሱት ጉዳይ ጋር የሚያያዝ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ከሲዳማ ህዝበ ውሳኔ በፊት እልባት ሊያገኙ ይገባቸዋል ካላቸው ጉዳዮች አንዱ የነበረው በሲዳማ የሚኖሩ የሌሎች ብሔረሰብ አባላት ህጋዊ የመብቶች ጥበቃ ጉዳይ ነው እና በዚህ ረገድስ ተገቢው መፍትሄ ተቀምጦለታል ትላላችሁ? አሁን እርስዎ የተወሰኑ ጉዳዮችን ጠቃቅሰዋል፣ ግን ለምሳሌ አሁን የህዝበ ውሳኔው እንኳን በሚካሄድበት ጊዜ ዞን ውስጥ ይኖሩ የነበሩ ሰዎች የተለየ ሀሳብ እንኳን ለማንጸባረቅ በጣም የመፍራት ስሜት፣ የመገለል ስሜት፣ ወደ አንደኛው ወገን ያጋደለ ጉዳይ እንደነበረ በኢትዮጵያ ሰብአዊ መብቶች ኮሚሽንን በኩል ይሁን በሌሎች ታዛቢዎች በኩል ሲገለጽ ነበር፣ ገና ከጅምሩ ማለት ነው። ወደፊት እንዴት ሊኮን ነው ታዲያ እንደዚህ ከሆነ ብለው የሚያነሱ ሰዎች አሉና ምን ይላሉ አቶ ፍላታ በዚህ ጉዳይ ላይ? አብዛኛውን ጊዜ ሰዎች መብታችንን በምንጠይቅበት ጊዜ ሌሎች በመብታችን ኤክሰርሳይዝ እንድናደርግ የማይፈልጉ አካላት ኦልሞስት ወደ ድንጋጤ፣ ወደ ፍራቻ፣ እንዴት እቀጥላለሁ ወደምን ነገር ነው የሚገቡት። ይህን የሚያደርጉ ጥቂት የሚባሉ ኢሊቶች ናቸው ይታወቃል። የአብዛኛው ፍራቻና ስጋት ኦነስት እንደሆነም ይታወቃል። ነገር ግን ቤሲካሊ ሲዳማ ከመነሻው ምስል የነበረው ሲዳማ ሀገር ለመሆን አይደለም ክልል የጠየቀው፣ ክልል ለመሆን ነው። ክልል በመሆንበት ጊዜ የፌዴራሉ መንግስት ህገ መንግስት አለ። በዛ ስር ሆኖ ነው የራሱን ህገ መንግስትና ሌሎች ህጎችን የሚያወጣ። የፌዴራሉ ህገ መንግስት ላይ በግልጽ እንደተቀመጠው ዜጎች የትም ሄደው ተዘዋውሮ የመኖር፣ የመስራት፣ በመንግስት ስራዎች የመሳተፍ እነዚህ መብቶች የጋራና የግል መብቶች በማሻማ መልኩ ተቀምጠዋል። ሶስተኛው ካቴጎሪ የመብት ካቴጎሪ የምንለው የብሔሮች ብሔረሰቦችና ህዝቦች መብት ነው። እንግዲህ አሁን ስራ ላይ ያለው ህገ መንግስት ይህን ሶስተኛውን ካታጎሪ ኤክሰርሳይዝ ለማድረግ ለመጠቀም ብሔር ወይም ህዝብ መሆን እንዳለብህ ነው የሚያቀምጠው። ይህን ክራይቴሪያ የሚያሟላ ካለ ወደ ታችን መብትን ዲሴንትራላይዝ እያደረገ የመሄድ ኃላፊነትና ግዴታዎች አሉ። ይህን መወጣት ያስፈልጋል። ከዚህ ከህገ መንግስቱ አጠቃላይ መዋቅር ተነስተን የሲዳማ ዞን ውስጥ የሚኖሩ ሰዎችን በተመለከተ ተወሰኑ ውሳኔ በምናይበት ጊዜ እነዚህም የቡድንና የግል መብቶች የሚባሉትን በሙሉ ፕሮቴክት በሚያደርግ
መልኩ ህገ መንግስቱ ላይ የተከበረው ያለ መሸራረፍ ሊፈጸም ይገባል የሚለው ሞሽኑ ላይ የተቀመጠው። እንግዲህ እንደ ብሔር ብለን የራስን እድል በራስ የመወሰን መብት ብለን እንዳታወራ፣ ሲዳማ ያው በግለሰብ ደረጃ ሌሎች ብሔሮች ይኖራሉ፣ ነገር ግን በብሔር ደረጃ እንደገና መብትን ክሌም ሊያደርግ የሚችል አይደንቲፋይድ የሆነ እዛ ህገ መንግስት ላይ የተቀመጡ 5 መስፈርቶችን የሚያሟላ ነገር እየተቀመጠበት ስለሌለ ይሄንን ምናልባት በግልጽ ያላስቀመጠበት ሁኔታ ነው የምታየው ሞሽኑና። እኔ የሚመስለኝ በጣም ኃላፊነት ተሞላበት ፍትሃዊ የሆነ ስምምነት ነው ያደረጉት ብሎ መናገር ይቻላል። ሌላው ከዚህ ጋር ተያይዞ ምናልባት የህዝቡ ፍራቻ፣ እኔ እንጃ፣ ለዘመናት አብረው ሲኖሩ ከስዳማ ጋር ሲኖሩ ኖሮ አሁን ላይ የሚፈሩበት ምክንያት ምን እንደሆነ ብዙም አይታይም። አብዛኞቹ የሚያያይዙት 11 ላይ ከተፈጠረውና አመት በፊትም ተፈጥሮ ከነበረው ግርግር ጋር ነው። ነገር ግን በዚህ በሁለት አመት ውስጥ የኢትዮጵያን አጠቃላይ ሁኔታ በምናይበት ጊዜ ሲዳማ ክልል በመጠየቁ ብቻ ተፈጠረ ግርግር የለም። በየቦታው ግርግሮች አሉ፣ ችግሮች አሉ፣ የሰው ህይወት ጠፍቷል፣ ንብረት ወድሟል። ይህ እንግዲህ የሀገር አቀፍ ሁኔታ ነው፣ ምንም መካድም የማይቻል። ኦሮሚያ ውስጥ የተፈጠረው ኦሮሞ ክልል ስለጠየቀ አይደለም፣ አማራ ውስጥ የተፈጠረው አማራ ክልል ስለጠየቀ አይደለም፣ ኦሮሚያ ክልል ናቸው። ሲዳማ ውስጥም የተፈጠረው ልክ እንደዛው አይነት ነገር ነው እና ከክልል ጋር ስፔሲፊክሊ የሚገናኝበትን ሊንክ ብዙም የፈጠረ የለም። ነገር ግን ከላይ እየተወራ ክልል በሚኮንበት ጊዜ እነዚህ ችግሮች ኢንቴንሲፋይድ እየሆኑ ይሄዳሉ የሚለውን ዛቻና ፍራቻ በህዝብ መካከል በመርጨት ህዝብ እንዳይተማመን እንዲፈራራ የሚሰሩ አካላት እንደነበሩ የሚታወቅ ነው። አሁንም ፕሩቭ የምናደርገው ማለት የሲዳማ ህዝብ ፕሩቭ የሚያደርገው ነገር ያለ አይመስለኝም። ምንድነው አሁን ይህንን ለማሳመን ምክንያት መደርደር ማቅረብ የሚያስፈልገው አይመስለኝም። ግን ክልል ከተሆነ በኋላ የተሻለች ሲዳማ በምትፈጠርበት ጊዜ ሁሉም እየተረዳ ቀስ በቀስ ስጋቱንም ሁሉንም ነገር ድሮፕ እያደረገ ይሄዳል ብዬ ነው የማምነው። እዚህ ለጊዜው እንደ መነሻ የሚሆን ጥሩ ነገር ነው ያስቀመጡት የሚል እምነት አለኝ። እሺ፣ አቶ ዳያሞ ዳሌን ወደ መስመር ለማስገባት በተደጋጋሚ ሞክረን ነበር፣ አልተሳካልንም። የእሳቸው ሀሳብ ቢኖር በጣም ጥሩ ነበር። ወደ ዶክተር ዘመላክ ልምጣና ይህንን በሲዳማ የሚኖሩ የሌሎች ብሔረሰብ አባላት ህጋዊ መብቶች ጥበቃ ጉዳይን እንዴት ይመለከቱታል? በዚህ ረገድስ ተገቢው መፍትሄ ተቀምጧል ይላሉ? አሁን ፍላታ ያለውን ሰምቻለሁኝ። በእርግጥ እሱ እንዳለው የግለሰቦች መብት የሚከበርበት እና በከተማም ያሉ የሌሎች ብሔረሰብ አባላት በፖለቲካና በኢኮኖሚ የሚሳተፉበት መንገድ የሚዘጋጅ ከሆነ በእርግጥም ጥሩ ነው። ነገር ግን ባለፉት 20 ዓመታት ያየነው ነገር ምንድን ነው? ይሄ ፓርቲክላርሊ ለሲዳማ ብቻ የሚሰራ አይደለም። ሌሎችም ክልሎች ጋር እየሆነ የነበረው ምንድን ነው? ከሌሎች አካባቢዎች የመጡ ኢትዮጵያውያንን ከፖለቲካና ከኢኮኖሚ የሚያገሉ አንዳንድ ህጎችን የማውጣት ቴንደንሲ ነው ያለው። ለምሳሌ የከተሞች ካውንስሎች፣ እነኚህ ከሌሎች አካባቢዎች የመጡ ኢትዮጵያውያን የሚበዙባቸው ከተሞች ስለሆኑ ከከተሞች ካውንስሎች ሪፕሬዘንት እንዳይደረጉ የሚያግዱ ወይም የነሱን ሪፕሬዘንቴሽን በጣም የሚቀንሱ ህጎችን ያወጡ ክልሎች አሉ። በሌላም ደግሞ በቤኒሻንጉል ባሉት እንደምናየው የክልል ባለቤት እና የክልል ባለቤት ያልሆነ በሚል በሁለት በመክፈል እንደዚሁ ዲስክሪሚኔት ለማድረግ የሚያመቹ የክልል ህገ መንግስቶች እና የክልሉ ህጎች እንደወጡ እናውቃለን። ስለዚህ እነኝን ታሳቢ ስናደርግ ፍርሃቱ ማለት ነው፣ አሁን ሲዳማም እንደዚህ አይነት ነገር ሊኖር ይችላል የሚለው ፍርሃቱ አንጀስቲፋይድ አይደለም። ከባለፉ ኤክስፔሪየንሶች እና በሌሎች ክልሎች ከታዩ አንዳንድ ድርጊቶች ተነስቶ የመነጨ ስጋት ነው። ስለዚህ ፍላታ እዚህ ጋር ከአንተ ጋር ዲዛግሪ አድርጋለሁ በአክብሮት። ፍርሃቱ ባለፉት ዓመታት በሌሎች ክልሎች ከታዩት አንዳንድ ድርጊቶች የመነጨ ስለሆነ ይሄ ነገር ደግሞ የሲዳማ ብቻ አይደለም፣ የሁሉም ክልሎች ነው። ይሄ ነገር ደግሞ የመነጨው ከህግ ማጣትና ወይም ደግሞ ህገ መንግስቱ መብቶችን በትክክል ሊስት ስላላደረገ ሳይሆን ማተገባበር ላይ ችግር ስላለ ነው እንጂ የግለሰብ መብቶች በህገ መንግስቱ በትክክል ሊስት ተደርገዋል። ነገር ግን አንድ ጊዜ የአካባቢው ባለስልጣናት ስልጣን ከያዙ በኋላ ግን ይህን ነገር ቶታሊ ኢግኖር የሚያደርጉት እና የራሳቸውን አይዲያ ነው ፑሽ የሚያደርጉት። ያ ነው ችግሩ ለማለት ነው። እንግዲህ ሲዳማ ወደ ክልልነት ለመምጣት በሚዘጋጅበት ጊዜ የተዘጋጁ ህጎች፣ የክልሉ ህገ መንግስት ራሱ የማርቀቅ ሂደቶች ነበሩ። አቶ ፍላታ በደንብ ያውቁታል ብዬ አስባለሁ። እና እንደዚህ አይነት ችግሮቹን የሚፈታ ነው ማለት እንችላለን? የሌሎችን በክልሉ ወይም በዞኑ የሚኖሩ ማህበረሰቦችን ጥያቄ የሚፈታ ነበር? በትክክል ስረቀቅ የነበረው ህገ መንግስት ኦልሞስት በሽግግር ወቅትም ስረቀቅ ስለነበረ የሲዳማን ካልቸር በሚገባ ሪኮግናይዝ ያደረገ ህገ መንግስት ነበር።
የሲዳማ ካልቸር የሌሎች ሰዎችን ጉዳይ በሚመለከትበት ጊዜ እኩል ትሪት የማድረግ እንጂ የማሳነስ የማብለጥን ታሪክ የለውም ሲዳማ። ምናልባት እዚህ አካባቢ ብዙ የኖሩ ሰዎች በንጹህ አእምሮ የሚመሰክሩት ጉዳይ ነው። ስለዚህ ያንን ከግምት ያስገባ ነው። ነገር ግን ቅድም እንዳልኩ ሶስት ካቴጎሪዎች አሉ በኢትዮጵያ ህገ መንግስት አሁን ስራ ላይ ባለው ህገ መንግስት መብት ተብሎ የተቀመጡት፣ የግል መብቶች፣ የቡድን መብቶች እነዚህ ፖለቲካል ራይትስ የምንላቸውን ጨምሮ፣ ሶስተኛው ደግሞ የብሔር ብሔረሰቦች መብት ነው። እና እንግዲህ ሲዳማ ውስጥ ዩኒፎርም የሆነ ብሔር ነው ያለው። ሌሎች ግለሰቦች አሉ፣ ዜጎች አሉ። እነዚህ ዜጎች በሁለቱም መብት ካቴጎሪ ትሪት ለማድረግ በሚገባ ዲፋይን ያደረገ ህገ መንግስት ነው ሲቀረጽ የነበረው። ሶስተኛውን ቡድን ካቴጎሪ በተመለከተ ግን ወደ ታች ውርድ በምንልበት ጊዜ እኔም ብሔር ነኝና ብሔረሰብ ነኝና ሲዳማ ውስጥ የራስን መብት በራሴ ኤክሰርሳይዝ ላድርግ ዲተርማይን ላድርግ ብሎ ዩኒፎርም ሆኖ ያንን ክራይቴሪያ አሟልቶ በመጣ ብሔር የለም በሚል ነው ውይይት ሲደረግ የነበረው። ወደፊት የሚሆነው አይታወቅም። አሰፋፈሮች የህዝብ አሰፋፈር ሁልጊዜ ዳይናሚክ ስለሆነ የተለየ ነገር የሚመጣ ከሆነ ሪኮግናይዝ ማድረግ ይሄ የሲዳማ ፍቃደኛ መሆን ያለ መሆን ጉዳይ ሳይሆን የሀገሪቱ ህገ መንግስት የሚያስቀምጠው ግዴታ ስለሆነ በዛ መልኩ ሪኮግናይዝ ይደረጋል የሚል ውይይቶች ነው ስናደርግ የነበረው። ዞሮ ዞሮ እሱ ስራውን ፓውዝ አድርጎ ስላለ ትኩረቱን የዞን አስተዳደርን ሙሉ በሙሉ ወደ ሬፈረንደም ሲያደርግ ስራው ፓውዝ ስላደረገ ያ ህገ መንግስት ምን ያህል ወደፊት ይገፋል የሚለውን አላውቅም። አሁን እሱን ኮንፊደንትሊ መናገር አልችልም። ነገር ግን ውይይታችን ላይ የነበረው አንደርስታንዲንግ በዛ መልኩ ማንም ልዩነት ሳይፈጠር ዜጎች በሙሉ በተሻለ ሁኔታ የሚኖሩባትን ክልል እንፈጥራለን የሚል እምነት ነው ነበረው። ውይይታችንን እያጠቃለልን ነው። ዶክተር ዘመላክ የማጠቃለያ ሀሳብ እንዲያቀርቡ ድል ስጦትና በሲዳማ የክልል አሁን በአዲስ መልክ የሚደራጀው ክልል ጉዳይ ላይ መነሳት ያለባቸው ጥያቄዎች ወይም ትኩረት ሊሰጥባቸው ይገባል፣ ከአሁኑ ክልሉ በይፋ ከመታወጁ በፊት መመለስ ያለባቸው ነገሮች የሚሉት አለ? በዋናነት ሁሉም ላይ ስጋት ሆነው ያለው ቅድምም እንዳልኩት ይሄ የሲዳማ ጉዳይ ብቻ ሳይሆን በሌሎችም ክልሎች የታየ ጉዳይ ነው። ነገር ግን አሁን የሲዳማን ትንሽ ሲሪየስ ያደረገው አንደኛ አዋሳም በሌሎችም አሁን ክልል የሚሆኑ አካባቢ ያሉ ከተሞች በጣም ዳይቨርስ መሆናቸው እና አዲስ ክልል ሲቋቋም እንገለላለን የሚል ስጋት መፍጠሩ ነው። እና እዚህ አካባቢ ላይ ፖለቲሽያኖቹ የሲዳማ አካባቢ ሰዎች ሌላውን የማረጋጋት ነገሮች የተሻለ እንደሚሆኑ እንጂ መጥፎ እንደማይሆኑ በተግባርም የማሳየት በህግ አቀራረጻቸውም ላይ አሁን ፍላታ እንዳለው ሞር ኢንክሉሲቭ የመሆን ነገር ማሳየት ጥሩ ነው ብዬ አስባለሁኝ። አቶ ፍላታስ እርሶስ ምን ይላሉ? አሁን እንግዲህ እስካሁን ድረስ የህግ ማርቀቁ ሂደትም ይሁን ሌሎች ጉዳዮች በይፋ አልወጡም። ሌላውን ሰው በሚያስተማመን መልኩ ለውይይትም ሆነ ሰዎች እንዲመለከቷቸው ሀሳብ እንዲሰጡባቸው እንኳን አልተደረገም እና እርሶስ ምን ይላሉ? በዚሁም የማጠቃለያ ሀሳቦትን እንዲያቀርቡ አቶ ፍላታ። በጣም ጥሩ። ምንድነው አሁን የነበረው ሂደት ቅድም እንዳልኩ ከ11 በኋላ በተፈጠረው ጉዳይና ከዛ በኋላ ወደ ሬፈረንደም በተደረገ ትኩረት ፓውዝ አድርጎ ነው ያለው። ለጊዜው እየተሄደበት አይደለም። ከዚህ በኋላ የዞን አስተዳደሩ አሁን ክልል ነው የሚሆነው። እንግዲህ ሲታወቅ የሬፈረንደም ውጤቱ ፋይናል ውጤቱ ሲታወቅ ለዚህ የሚመጣው አዲሱ ክልል በምን መልኩ ይህንን ነገር ይገፋዋል የምለውን ከኔ ይልቅ ፖለቲካሎች የፖለቲካ ሰዎች ናቸው ያንን ማለት የሚችሉት። የማምነው ነገር ግን ምንድን ነው ይሄ የራስን እድል በራስ የመወሰን ጥያቄ ነው። እንደመሆኑ መጠን አብዛኛውን ጊዜ የራስን እድል በራስ በምንወስንበት ጊዜ ኮንሰርን የሚያደርጋቸው አካላቶች አሉ። እኛ እንደ ሲዳማ ህዝብ ማንም የመግፋት እንትን የለውም። ስለዚህ ምንድን ነው የምለው ሁሉም ሲዳማ መሬት ላይ የሚኖር በሲዳማ ወሰን ውስጥ የሚኖር በሙሉ ሲዳማ ነው ብሎ ነው የሚቀበለው እና በዛ መልኩ ትሪት አድርጎ ሁሉንም ባሳተፈ መልኩ ውይይቶች ይደረጋሉ የሚል እምነት አለኝ። ግን በሲዳማ ክልል በሲዳማ ወሰን ውስጥ የሚኖር በሙሉ ሲዳማ ነው ብሎ የሚያቅፍበት ጊዜ ለመታቀፍ ፈቃደኛ የማይሆን ግለሰቦችም ስናይ ነው ነበረው በትግል ወቅትና ዞሮ ዞሮ በዜጎች ፈቃደኝነት ላይ የተመሰረተ ኢንክሉሲቭነስ ነው የምንከተለው እና አይ እኔ ይሄ ጉዳይ አይመለከተኝም። ለምሳሌ ምርጫ ላይ እንደተደረገው በህዝበ ውሳኔው ወቅት ምንም ለጎጆም ለሻፌታም ድምጼን አልሰጥም ብሎ የታቀቡ ሰዎች አሉ። በዛ መልኩ ራሳቸውን ያገለሉ ከሲዳማ አካባቢ ፖለቲካ የራቁ ሰዎች አሉ። እነሱ የመራቅ መብታቸውን አክብረን መሳተፍ የሚፈልጉትን በሙሉ እያሳተፈ የጋራ ስምምነት እየፈጠረ ኢኮሊ በተሻለ ሁኔታ ትሪት የሚደረግበት የሁሉም እኩል ተጠቃሚነት የሚረጋ
የሚረጋገጥበት ክልል መሰረታሉ የሚል እምነት አለኝ። የማይሳካ ከሆነ እኛም ትግል እንግዲህ የሚቀጥል ነው የሚሆነው ወደፊት። ምክንያቱም ለአንድ ወገን አይደለም፣ ሁሉም ኢትዮጵያዊ አብረን እስካለን ድረስ በመዋደድ በመፋቀር እኩል እየተጠቀምን መኖር እንዳለብን እናምናለን። የዞኑ አስተዳደርም አሁን ያለው የከተማ አስተዳደርም ከዚህ የተለየ አመለካከት የለውም። ያው በንግግራቸውን በብዙ አጋጣሚ የምንገመግመው ነገር ነውና ይህ ሁኔታ ይቀጥላል ብዬ አስባለሁ። እሺ አድማጮቻችን እስካሁን ስትከታተሉ